400 ሺህ የቀርካ ችግኞችን ባባ ሸለቆ መትከል ነው። ቀርካ እንደምታቁት በርሃን በመቋቋም በጣም የታወቀ የዛፍ አይነት ነው። የጮኬት ስምምነት ተፈራርሟል በዚህ አመት። ይሄው ምንድነው ዩኒቨርሲቲዎች በተፋሰስ ስራ ላይ በስፋት ለመስራት ለግድቡ አምባሳደር ሆነው ባላቸው ግንኙነት ሁሉ የፐብሊክ ዲፕሎማሲን ስራ እየተጋገዙ በጋራ ሆኖ ለመስራት እና ትልቅ ተጽዕኖ ለመፍጠር ስምምነት አድርገዋል። እንግዲህ ዘንድሮ የስኬት አመት ነው ብለናል። እንደውም ዘንድሮ የታላቁ ህዳሴ ግድብ አመት ቢባል የሚያንሰው አይደለምና አሁን እንግዲህ ግድቡ ተሰርቶ ምልዕቱ ስለተጀመረ ከእንግዲህ በኋላ ይሄ ከአካባቢው ተዘርፈው የሚሄደው የአፈር ደለል ማረፊያውና መጠራቀሚያው ግድቡ ነው ወይም ግድቡ ሊሆን ነው ማለት ነው። ስለዚህ ግድቡ የሚጠበቅበትን ቀጣይ ግልጋሎት ለማረጋገጥ ይሄ ከተፋሰሶች የሚሄደው ደለል በሙሉ በሂደት መቆም ይኖርበታል ማለት ነው። ይሄ ህዳሴ ግድብ ለተፋሰሱ ለአባይ ተፋሰስ መልካም እድል ነው፣ መልካም አጋጣሚ ነው። ይሄ እንዴት ሊሆን ይችላል? ይሄ የተፋሰስ ሁኔታ ብዙ ትኩረት ሳያገኝ ቆይቶ እንደነበረ ይታወቃል። አሁን ግድቡን ለማዳን ሲባል ተፋሰሶቹ መዳን አለባቸው። ተፋሰሶቹን ለማዳን ደግሞ ብዙ ስራዎች ይሰራሉ ማለት ነው። ስለዚህ ሁለቱ ተደጋጋፊ ስራዎችን ለመስራት የኮሚቴው አባላት ብዙ መርሃ ግብር አውጥተዋል። መርሃ ግብሩን በተከታታይ መከታተል ያስፈልጋል። ትስስሩ የተፈጠረው ሰኔ 14 ቀን ነው። ዋናው ዓላማ የትስስሩ ማንኛውም ኢትዮጵያዊን ያካተተ ይሆንና በተለይ በአይቲ የተሰማሩ ማንኛውም ኢትዮጵያውያኖችን ስራ የሚፈጥር ይመስለኛል። እንዲሁም ማርኬቲንግ ቲሙን ማንኛውም ኢትዮጵያዊ የሚሳተፍበት ነው የሚሆነው። የእኛ ዓላማ ምንድን ነው? ስራ ፈጠራ ቢሮ ጋራ በተሳሰረ መልኩ ማርኬቲንግ ቲሞችን ትሬኒንግ ሰጥተን ተደራሽ እንዲያደርጉና እንዲሁም የአይቲ ባለሙያዎች ብዙ የሚሳተፉበት ይሆናል ብዬ ነው የምገምተው። ስለዚህ እነ ኡስታዝም እንግዲህ በጎፈንድሚ ብቻ ሳይሆን የራሳቸውን ዌብሳይት ፈጥረው ከቀጥታ ለግድቡ በሚገባበት መልኩ ገንዘቡ በተለይ በኮመርሻል ባንክ በኩል በሚገባበት መልኩ ይሰራል ብዬ ነው የምጠብቀው። አመሰግናለሁ። ይሄ የናይል ቤዚን ጉዳይ የሶስት ሀገሮች የኢትዮጵያ፣ የግብጽ እና የሱዳን ብቻ ሳይሆን 11 ሀገሮችን የሚመለከት ነው እና ሪጂናል ፐርስፔክቲቭ ያለው ጉዳይ ስለሆነ ሶስቱም ሀገሮች ያለው የሲቪክ ሴክተር ሞር ሪጂናል ፐርስፔክቲቭ እና ኮኦፕሬቲቭ የሆነ ስራ ውስጥ እንዲካተት ነው እንዲገባ ነው ዋናው ዓላማው። በመሰረቱ ይሄ በጣም አስቸጋሪ እንደመሆኑ መጠን ግን ስራው አስቸጋሪ ስራ ሁልጊዜ አስቸጋሪ ነው ተብሎ አይተውም። ቻይኒዞች እንደሚሉት የአንድ ሺህ ማይል ጉዞ በአንድ እርምጃ ወደፊት ነው የሚጀመረው እና ይሄ እንግዲህ ፓብሊክ ዲፕሎማሲ የሚባለው ቤዚክሊ ይህንን ለመስራት የተቋቋመ ነው። ተስፋ አለን በደም ሰክሲ እንደምናደርግ። በተለይ ደግሞ የህዳሴ ግድባችንን ከዚህ ከበርካታ ዓመታት በፊት በአጭር የጽሁፍ መልእክት ስንደግፍበት ህዝባችን በቀላሉ ስልኩን ሲም ካርዱን በመጠቀም ለህዳሴው ግድብ የሚችለውን ከአንድ ብር ጀምሮ እንዲያዋጣና እያንዳንዱ ህዝባችን የህዳሴው ግድብ ላይ ጠጠር በመጣል የስኬቱ ባለቤት እንዲሆን የሚያስችል ስራው ስንሰራ ቆይተናል። አሁን ላይ ደግሞ በቴሌብር ደንበኞቻችን በመጠቀም ለህዳሴው ግድብ በየቀኑ አንድ ብርም ሁለት ብርም ሶስት ብርም ወይም ደግሞ እንደሚችሉት መጠን ማበረከት የሚችሉበትን ቴክኖሎጂ የዘረጋንበት ሁኔታ ላይ እንገኛለን። ያው ቀጣይ እንደሆነ ወንድሞቻችን ነግረውናል። ዋናው ነገር በዚህ ብቻ መቆም የለበትም። ትግሉ ቀጣይ መሆን አለበት። ምክንያቱም ለረጅም ጊዜ ሲንደባለል የመጣ ችግራችን በአንድ ቦንድ ግዥ እንደማይቀረፍ ሁላችን እናውቃለን። ግን አሁን የጀመርነው ትግል ትልቅ የወደፊት አቅጣጫችን ማሳያ ነው። ስለዚህ አሁን በዚህ ቦንድ ግዥ ተሳትፏቸውን ያሳዩን ወንድሞቻችን ከልብ
እያመሰገንኩ ይሄ አርአያ ሁሉም ኢትዮጵያዊ ሁሉም ድርጅት ሁሉም ማህበር እንዲሳተፍበት ማሳያ ነው እና መልእክትም ነው ከቦንድ ግዥነቱ በላይ የሚያስተላልፈው መልእክት እንነሳሳ እንነቃቅ ሁላችን አስተዋጽኦ እናድርግ የሚል መልእክት ነው ይህ ግድብ እንደ ሁሉም ግድቦች ተራ ግድብ አይደለም ኤሌክትሪክ ጉልበት ማመንጨቱ ብቻ አይደለም ይሄ ግድብ የሉዓላዊነት ጥያቄ የሚያነሳ ነው ይሄ ግድብ የፍትሃዊነት ጥያቄ የሚያነሳ ነው ይሄ ግድብ አሻጋሪ ይሄ ግድብ more than anything else ከሁሉም በላይ ደግሞ ከጥገኝነት ነፃ የሚያወጣን ነው እስካሁን ድረስ ጥገኛ ኢኮኖሚ ነበር ኢኮኖሚያችን በብድር ነበር የምንኖረው በስጦታ ወይም በእርዳታ ነበር የምንኖረው የተበደርነው ብድር የተሰጠን እርዳታ ብታዩ ሊስቱ ወረቀት አይበቃችሁም ከ1950ዎቹ ጀምሮ ቢሊዮኖች ተበድረናል ቢሊዮኖች እርዳታ ተቀብለናል ያል ብድር ያልሰጠ የአውሮፓ ወይም የአሜሪካ ሰሜን አሜሪካ ሀገር የለም እንደዚሁም የኤሽያ ሀብታም ሀገሮች እነ ጃፓን ሳይቀሩ የተበደርነው የን ፓውንድ ዶላር ክሮነር ጌልደር ፔሶ ቢሊየንስ ናቸው ግን የት ደረሰ ሁሉ ቢሊየን ሊስቱን ብታዩ ይጨነቃላችሁ ወልፎ ነገር ምንድነው በጥገኝነት ማደግ አይቻልም ነው በጥገኝነት ማደግ ቢቻል ኖሮ ኢትዮጵያ ከሁሉም የአፍሪካ ሀገሮች የበለጠ እርዳታና ብድር ያገኘችው ቀድማ ታድግ ነበር ግን ወደ ኋላ የቀረችው ኢትዮጵያ ነች ዓለም ውስጥ ካሉ 10 ሀገሮች ኋላ የቀሩ አንዷ ኢትዮጵያ ነች ይሄን ማወቅ አለብን በጥገኝነት መኖር ማደግ አይቻልም አራት ነጥብ ይሄ ዳሴ ግድብ ያሳየን ቁም ነገር ራሳችን ከመቀነታችን ከኪሳችን አዋጥተን ከሰራን ማደግ እንችላለን መለወጥ እንችላለን ጥገኝነትን እንዲቆም እናረጋለን ይሄ ነው ትልቁ አንዱ ትልቁ ነገር የዚህ ዳሴ ግድብ ይሄንን ለማሳካት ሁላችን መተባበር ይጠበቅብናል አሁን ትስስር ተፈጥሯል ጽፈት ቤታችን ይሄን ትስስር ሎንች አድርጎታል በነሐሴ ግማሽ አካባቢ ምን ማለት ነው እያንዳንዱ ኢትዮጵያዊ የተደራጀ ይሁን ያልተደራጀ ቢደራጀ የተሻለ ነው አስተዋጽኦ ያደረገ ይሄንን የጥገኝነት አዙሪት ሰብሮ መውጣት አለበት ኦሬዲ መስበር ጀምረናል የጥገኝነት ዋዙሪት ስለዚህ በእናንተ ብቻ መወሰን የለበትም እያንዳንዳችን እዚህ ያለነው የዚህ አዙሪት የዚህ የጥገኝነት አዙሪት ሰባሪዎች መሆን አለብን አካፋና ዶማ መሆን አለብን ማለት ህዝባችንን ማሰባሰብ ህዝባችንን ማደራጀት የሚፈልገውን አስተዋጽኦ ማድረግ ይጠበቅብናል ይሄ ትስስር አራት ዘርፎች አሉት አንደኛው የሀብት ማሰባሰብ ሁለተኛው የአካባቢ ጥበቃ በደን እንዲሸፈን ሀገራችን ማድረግና የውሃ ማማነቷን እንድትቀጥል ግድባችንም ያልተቋረጠ የውሃ ምንጭ እንዲያገኝ ማድረግ ሶስተኛ public diplomacy ከመደበኛው ዲፕሎማሲ ጎን ለጎን የሄድን እነዚህ የሚሻረኩብንን ሀገሮች ማፋጠጥ መቋቋም መቻል አለብን ምንም አልሰራንም በፓብሊክ ዲፕሎማሲ አሁን ነው ጊዜው እንግዲህ አራተኛው ደግሞ የሚዲያ ተገባቦት ስራ ነው በሚዲያ በኮሙኒኬሽን ህዝቡን ማግኘት አለብን የምናገኘው ህዝብ አገር ቤት ብቻ ያለው አይደለም በስደት የተሰማራው ዲያስፖራ ህዝባችንም በዚህ በጥገኝነት ምክንያት
የተበታተነው ህዝባችንም እዛ የሚያሰባስበው አጥቶ ሁልጊዜ በናፍቆት ነው ያለው። አገሩ እንድትለወጥ አገሩ እንድትለማ እሱንም ማሰባሰብና ይሄ ሁሉ ተቀናጅቶ በፓብሊክ ዲፕሎማሲው ላይ ከባድ ተጽዕኖ እንዲፈጥር ፍትሃዊ ጥያቄያችን ተሰሚነት እንዲያገኝ ተሰሚነት የሚያገኙ ያሉ ኢፍትሃዊ የሆኑ ሰዎች እንዲጋለጡ በዓለም አቀፍ ደረጃ እነተኛው ጥያቄያችን እነተኛ መልስ እንዲያገኝ በማንም መድረክ ዓለም አቀፍ ደረጃ ይሁን በሪጅናል ደረጃ ይሁን በፈለገው መልክ ተገቢውን መልስ እንዲያገኝ ይሄ ትስስር ይሄ ፓብሊክ ዲፕሎማሲ ይሄ የሚዲያ እና ኮሙኒኬሽን ስራ ይሄ ያካባቢን ድህነት ተበቃ ይሄ ሪሶርስ ሞቢላይዜሽን ተቀናጅቶ እየሰራ ነው። እያንዳንዳችሁ እዚህ ቅንጅት ውስጥ እዚህ ትስስር ውስጥ መግባት ይጠበቅባችኋል። አድዋ ያሸነፍነው ሚስጥሩ ስለተባበሩ ነው። ሌላ ምክንያት የለው። አንዱ ከደምቢዶሎ አንዱ ከጅጅጋ አንዱ ከማልሽዋ አንዱ ከሰሜን ተሰባስበው አንድ ሆነው ስለተጋፈጡት ነው። ኮርተን ራሳችን ቀና አድርገን የማንም ነጭ ባሪያ መሆን አንችልም ብለን ስለተነሳን ነው። አሁን ድረስ ኮርተን የምንኖረው የምንናገረው ይሄንን አሁን ትግሉ በጦርና በጎራዴ አይደለም በሰላም ነው ትግሉ። ስለዚህ ለዚህ ለሰላማዊ ትግል ቆርጠን መነሳት ይጠበቅብናል። አንድ መልእክት እያንዳንዳችሁ እዚህ ያላችሁ ውጭ ላለው ዜጋ ለዳቤ ብትጽፉ ኢሜል ብታረጉ ቴክስት ብታረጉ የግድብ ፍትሃዊ ነውና ተባበሩ ብትሉ ብዙ ትውልድ ኢትዮጵያዊ ብዙ ኢትዮጵያዊ ዲያስፖራ ያለው ብዙ የሌላ ሀገር ዜጋ ሞቢላይዝ ማድረግ ትችላላችሁ ማሰባሰብ ትችላላችሁ። ብዙ የውጭ ዜጎች ኢትዮጵያን የሚያፈቅሩ አሉ። ከኢትዮጵያ ጎን የሚቆሙ አሉ። ነጮችም ጥቁሮችም አፍሪካኒስትስ ፈረንጆች ሂስቶሪያንስ ታሪክ የሚያውቁ የኢትዮጵያ የድሮ ታላቅነት ጥንታዊ ታሪክ የሚያውቁ በኢትዮጵያ የሚኮሩ ፈረንጆችም አሉ። እነሱ ታገኙዋቸዋላችሁ በትምህርት ደረጃ በስራ ደረጃ በሪሰርች ደረጃ እነሱንም ሞቢላይዝድ ይሁን ለምን ለሐቅ ለፍትህ ለእድገት። ስለዚህ እያንዳንዳችሁ እዚህ ያላችሁ ውጭ ያሉ ዜጎችን ምታቋቸው ያሰማራዋችሁ ሪሰርች አብራችሁ የሰራችሁ በስራ ገበታ የተሰማራችሁ ብታገኙዋቸው ብትጽፉላቸው ጥያቄው ፍትሃዊ መሆኑ ብታስረዷቸው እና እንዲሰባሰቡ ይሄ ምን ያመጣል ለያገራቸው በያገራቸው ተሰባስበው ተጽዕኖ ሊፈጥሩ ይችላል። እንደዚህ ነው ግብጾች እየሰሩ ያሉ። እንደዚህ ነው እስራኤሎች አሜሪካን ተቆጣጥረው ዓለምን ለመቆጣጠር የሚሞክሩ ያሉ። ዲያስፖራው በማሰባሰብ ድጋፍ በማሰባሰብ ስለዚህ ይሄን ነገር አደረ ይያልኩ። ሁለተኛው አደረ የሚለው በችግኝ ተከላ እንድትሳተፉ ሁላችሁ። ምክንያቱም ችግኝ መትከል ማለት አገር ማልበስ ነው። ራቆቷ እንዳትሆን ችግኝ መትከል ማለት የሰራ ነው ያለው ግድብ ሁልጊዜ ሀብታም ሆኖ ውሃ ፍላቂ ሆኖ እንዲቀጥል ማድረግ ነው። በደለል ተሞልቶ ሰርቪሱ እንዳይቋረጥ ማድረግ ነው። ስለዚህ ችግኝ ተከላ ላይ እንድትሳተፉ። ችግኝ ተከላ መሳተፍ ማለት ደግሞ አንድ ጊዜ ተክሎ መሮጥ አይደለም እየተመላለሱ ልጅ እንደማሳደግ ማለት ነው። ልጅ ሲያድግ ታቃላችሁ እንዴት እንዳደግን ወይም እንዴት እያሳደግን እንደሆነ። ሌት ተቀን ጧትና ማታ እንክብካቤ ካልተደረገለት ልጅ አያድግም። እኛ ያደግነው እዚህ ያለ ነው ጧትና ማታ እንክብካቤ ስለተደረገልን ነው በወላጆቻችን። ችግኝም እንደሱ ነው። ምን ብለው ከዚህ በፊት ይተከላል ይሄዳል
አጼ ኃይለ ሥላሴ ጊዜ ይተከል ነበር፣ በደርግ ጊዜ ይተከል ነበር፣ በህወሓት ኢህአዴግ ጊዜም ይተከል ነበር። ግን ተክሎ መረጥ ነው። ዝም ብሎ ፎቶግራፍ ተነስቶ ይሄ የልጆች ጨዋታ ነው፣ ይሄ እንዲቀር የተከልነው ትክል አመቱን ሙሉ እየጎበኘን እያየን ውሃ እያጠጣን እያጠርን መዝለቅ ይኖርብናል። ስለዚህ ይህንን መልእክት አደራ ስል ተግባር ላይ እንደምታውሉት ባለሙሉ ተስፋ ነኝ። በጣም አመሰግናለሁ። ይህን ምስጋና ለዶክተር ኢንጂነር ስለሺም አስተላልፋለሁ። እሳቸው ደግሞ የሚሰጡን ምክር ደግሞ እንደ አጭር ምክር እንቀበላለን። በቅድሚያ ያው ሪሶርስ በጣም ኢምፖርታንት ስለሆነ ዛሬ ቦንድ ለገዛችሁ እና የቦንዱን ስጦታ ላስረከባችሁን ሁሉ እጅግ በጣም ላመሰግን ወዳለሁ። አቶ ሰይድ፣ አቶ ጸጋዬ ቾምቤ ሁላችሁም እግዚአብሔር ይስጣችሁ። አፍሪካ ውሃ እንደዚሁ፣ ሌሎችም በየዕለቱ በኢትዮጵያ ውስጥም ከኢትዮጵያ ውጭም ሆናችሁ ይህንን የህዳሴ ግድባችንን ከዳር ለማድረስ የሚያስፈልገውን ሪሶርስ በማሰባሰብ በስጦታም በቦንድም በተለያዩ መልኮች የምታግዙ ሁሉ ምስጋና ይድረሳችሁ ማለት ወዳለሁ በድጋሚ። ከዚህ አኳያ ስንመለከት የተለያዩ ሞዴሎች አሉ። ከሀብት አሰባሰብ አኳያ ስንመለከት አንዱ እና ትልቁ ሁልጊዜ የምንዘነጋው ህብረተሰባችን በተለይ አርሶ አደሩ በገጠር ውስጥ የሚያደርገውን አስተዋጽኦ በከፍተኛ ደረጃ ሪኮግናይዝ ልናደርገው ያስፈልጋል። በተለይ በአፈርና ውሃ ጥበቃ ከደለል ክምችት አኳያ ተፈጥሮን ባለበት በማቆየት ወይንም ደግሞ የተሻሻለ እንዲሆን ዲግሬድ እንዲሆንበት ቦታ ላይ የተሻሻለ እንዲሆን ለማድረግ የሚደረገው ጥረት እጅግ ከፍተኛ ነው። በአመት 12-13 ሚሊዮን ጉልበት ለበርካታ ቀናት ይፈሳል ይህንን ሀገራችንን ለማደስ። ይሄ ትልቅ ኮንትሪቢሽን ነው። እሱም ትልቅ ሪኮግኒሽን ያስፈልገዋል። ከዛም አልፎ እንደተባለው በችግኝ ዙሪያ የሚሰራው የአካባቢ ጥበቃ የችግኝ ተከላችን የዘንድሮ ዓመት እንደምታውቁት ታርጌቱ 6 ቢሊዮን ነው። እንግዲህ የህዳሴ ግድብ ተፋሰስ ብቻ ሳይሆን ማለትም የአባይ ተፋሰስ ብቻ ሳይሆን በሁሉም ተፋሰሶች በርካታ ስራዎች እየተሰሩ ነው። በከተሞችም ሰፊ ስራ እየተሰራ ነው እና ከተጀመረ ጀምሮ በግንቦት መጨረሻ አካባቢ ከተጀመረ ጀምሮ እንግዲህ አሁን ወደ 75% ያህል አቺቭ አድርገናል። ፈርዘር ክረምቱ ሳይወጣ በርካታ ችግኞች መትከል ያስፈልገናል። በጣም የሚገርመው እንደ አገር ሪከርድ ይዘነው የነበረውን የአንድ ጀንበር ተከላ አንድ ክልል ራሱ በአሁኑ ጊዜ ከዛ ባለፈ ደረጃ በአንድ ቀን ውስጥ እየተተከለ ያለበት ሁኔታ ነው እና ስለዚህ ኢትዮጵያኖች ለራሳችን ብቻ ሳይሆን አንገታችንን ቀና የሚያስደርግ ለዓለም ምሳሌ የሚሆን ስራ እየሰራን መሆኑን፣ ነገር ግን ዶክተር አረጋዊ አሁን እንዳሉት መትከሉ ብቻ ሳይሆን እንክብካቤው እንዲጸድቅ ማስቻሉ ላይ ርብርብም በተመሳሳይ መልኩ ማድረግ ያስፈልጋል። እነኚህ ችግኞች ዛፍ ብቻ አይደሉም፣ የአፈርና ውሃ ጥበቃ ስራ ብቻ አይደለም የሚሰሩት። ዝናብ እንደሚስቡ ይታወቃል። ደን በሆነበት ቦታ ላይ ምግብ ነው፣ ፍራፍሬ በተለይ አግሮፎረስትሪ የሆኑትና ኤክስፖርት ሊሆኑ የሚችሉም በርካታ አይነት ዝርያዎች በስፋት እየተመረቱ ማለትም እየፈሉ እየተተከሉ ይገኛሉ። ወደ 50% የሚሆነው ለህዝባችን ቀጥታ ተጠቃሚ ሊሆን ህዝብ ሊጠቀምባቸውና ለምግብ እንደዚሁም ለማርኬት ማቅረብ የሚችለው አይነት ጭምር እየሰራን ስለሆነ አጠቃላይ ኢኮኖሚያችንንና ፕሮዳክቲቪቲን የማሳደግ ሁኔታንም የያዘ መሆኑን ልትገነዘቡ ይገባል። እንግዲህ በርካታ ነገሮች ከዚህ ጋር ተያይዞ የሚመጡ ጥቅሞችን መተንተን ይቻላል። ለማንኛውም በአጭር ጊዜ ውስጥ ለዛ አይደለም ይሄ መድረክ የተመቻቸው። በትስስር ውስጥ ከአካባቢ ጥበቃው ባሻገር
የተዘጋጁት የኢኮኖሚ ተሰስሩ በጣም አስፈላጊ ነው። የዲፕሎማሲ ተሰስሩ እጅግ አስፈላጊ ነው። የሚዲያ ስራ ሶሻል ሚዲያንም ጨምሮ በጣም አስፈላጊ ነው። ያው ብዙ ሰው ነው ፋይት እያደረገ ያለው። ኦልሞስት ሶሻል ሚዲያ ላይ ገብታችሁ ብታዩ በኢሹ ላይ ያለው ጦርነት ነው የሚመስለው። እና የሚዲያ ጦርነት ላይ ያለን መሆኑን በማወቅ በሰሜኑ የሀገራችን ክፍል ዙሪያም ያለው በዛው ልክ እንደዚሁ አስቸጋሪ ሁኔታ መሆኑና በሀገራችን ብቻ የተወሰነ ሳይሆን አጠቃላይ አያሌ ነገሮች ጂኦፖለቲካል ኢሹም ጭምር ስለሆነ ጠንክረን ኢትዮጵያኖች አንድ ሆነን ይህንን አሸንፈን መውጣት ያስፈልገናል። እና እየተደረገ ያለው ጦርነት የዋዛና ቀላል አይደለም። ሁሉም ኢትዮጵያዊ አንድነት የሚፈልግ ነው። ስለዚህ በዚህ ዙሪያ እንግዲህ ህይወቱን እየገበረ ያለው መከላከያ ሰራዊታችን፣ ልዩ ኃይሎች፣ ሚሊሻው ሁሉ ተባብሮ እየመከተ ነው ያለው። ይሄ ከህዳሴ ግድብም ጋር ይያያዛል፣ ከሌሎች ጉዳዮችም ጋር ይያያዛል። ስለዚህ ኢትዮጵያኖች ሁሌ ማወቅ ያለብን ኢትዮጵያ የምትሰራቸው እኔ በፖዚቲቭ እና አዳዲስ ሞመንተሞች ናቸው ብዬ ነው የምወስደው። ምንም ዲፕሬስ የሚያደርገን ምክንያት የለም። ትልልቅ ስራ እየሰራ ነው፣ ለአፍሪካ ምሳሌ እየሆን ነው። ከህዳሴ ግድቡ ዙሪያ የምናሳያቸው መልቲ ዳይሜንሽናል የሆኑ ጉዳዮች አሉት ይህንን የሚያመላክቱ። አንደኛ አፍሪካ ሀብቷን የተፈጥሮ ሀብቷን በራሷ አልምታ መጠቀም የምትችል መሆኑን የሚያሳይ ነው። የአፍሪካ በዚህ መልክ ወደ ካፒታል ፍለጋና ሪሶርስ ከሌላ ቦታ አምጥቶ ከመስራት ይልቅ የራስን ህዝብ ትልቅ ፖቴንሻል ያለው እንደ ኢትዮጵያን አይነት ህዝብ የቻለውን አዋጥቶ በራሱ መስራት በሚችልበት ጊዜ የሚያመለክተው ትልቅ ፓራዳይም ሺፍት መኖሩን መገንዘብ ይቻላል። ይህንን የማይወዱ አሉ፣ የሚወዱም አሉ። እውነተኛ በድህነት ውስጥ የሚኖሩ ህዝቦችን ለማሳደግ ኢኮኖሚ ለመገንባት የሚያግዙ አሉ፣ የሚቃወሙም ደግሞ እና ይህንን እንደ ትሬት የሚያዩ አገሮች አሉ። ስለዚህ እንደ ትሬት የሚያዩትን ማሸነፍ፣ የሚያግዙንን ደግሞ የበለጠ እንዲያግዙን ተገቢውን የሆነ ዲፕሎማሲያዊ ስራ መስራት መቻል ያስፈልገናል። የህዳሴ ግድባችን የታችኞቹን ተፋሰስ አገሮች ጎቶ ሳይሆን ኢትዮጵያ በዚህ መልክ ሞዴል ሆና ለአፍሪካ ካወጣች ራሷን የምትችል ሀገር ከሆነች ልክ እንደ አድዋ ሁሉ ኮሎኒያሊዝምን ለአንዴ እና ለመጨረሻ ማሰናበቻው መሰረት አድዋ ድል መሆኑ እንደሆነ ሁሉ የአፍሪካን ኢኮኖሚ በተገቢው በራስ ተፈጥሮ ሀብት አልምቶ በራስ አቅም አልምቶ የመሻገርን የሚያሳይ ጠንካራ አቋም በመሆኑ ተጽዕኖዎቹ ዝም ብለው ከሱዳንና ግብጽ ጋር ብቻ የተያያዘ አይደለም ብለን ልንወስደው ይገባል። በዛ ልክ ዝግጅታችንን፣ አስተሳሰባችንን ያንን ሊያሸንፍ በሚችል ደረጃ አስበን ሌት ተቀን መስራት ያስፈልገናል ማለት ነው። እንግዲህ ከግድቡ ዙሪያ በማይገባው ቦታ እንዴት ተደርጓል ሴኩሪቲ ካውንስል ያንንም ሁላችሁም እንደተከታተላችሁት ወደ አፍሪካ ዩኒየን እንዲመለስ ተደርጓል። ፍለፊት እኔ ብቻ ብሆንም ጉዳዩን ያቀረብኩት በርካታ ስራዎች ተሰርተው ነው። የዲፕሎማሲ ስራ የምንለው ፐብሊክ ዲፕሎማሲ የምንበለው ፖለቲካል ዲፕሎማሲ በስፋት ተሰርቷል። ክብርት ፕሬዚዳንታችን፣ ጠቅላይ ሚኒስትራችን፣ ምክትል ጠቅላይ ሚኒስትር፣ አምባሳደሮች ሁሉ ዲፕሎማቶቻችን ሁሉ ብዙ በጣም ሰፊ መጠነ ሰፊ እና ጠንካራ ስራ በመስራታችን ነው። እዛ ኢቬንት ላይ የታየው ነገር ብቻ ሳይሆን ከዛ ባክግራውንድ የነበሩ ስራዎች ናቸው ውጤቱን ወደ አፍሪካ እንዲመለስ ማድረግ ያስቻሉት። ስለዚህ በወቅቱ ከፍተኛ ርብርብ ነበር። አሁንም እያደረጋችሁት ያላችሁት ከሪሶርስ ሞቢላይዜሽን እና በሶሻል ሚዲያ ላይ የሚደረጉት ርብርቦች ሊቀጥሉ ሊጠናከሩ ይገባል። ኢትዮጵያ አንድ ወር ወደኋላ ሄደት ብለን ብንመለከት ምርጫ አላከናወንም፣ ሴኩሪቲ ካውንስል ሄደን ዲፌንድ አላረግንም፣ ሁለተኛውን ህዳሴ ግድብ ሙሌት አልሞላንም። ዛሬ ግን እነኚህንም ሶስቱንም በድል የተወጣንበት ሁኔታ ላይ ነው የምንገኘው።
በአጠቃላይ የሀገራችን ኢኮኖሚ ስንገነባ ማህበራዊ ሁኔታውንም በአግባቡ እያየን አሁን በጀመርነው መልክ በስፋት መስራት ያስፈልገናል። ከተፈጥሮ አካባቢ ጥበቃ አካባቢም ደግሞ የምንሰራው በዚሁ መልክ ተጠናክሮ ሊሄድ ይገባዋል። እነኚህን አስተሳስረን ስንሰራ ዘላቂ የሆነ ልማት፣ ዘላቂ የሆነ እድገት ማምጣት እንችላለን ማለት ነው። ስለዚህ ፊታችን ላይ የተደቀኑ አስቸጋሪ ነገሮችንም በዚሁ ልክ በአሸናፊነት እንደምንወጣ አትጠራጠሩ። ኢትዮጵያ ታድጋለች፣ ትበለጽጋለች። አብረን በርትተን መስራት አለብን። እንዲሁ ነካ ነካ ስራ ሳይሆን ሲሪየስ የሆነ ስራ መስራት አለብን። እያንዳንዱ ዜጋ ይህንን አውቆ በጥንካሬ መስራት ከቻለ የምንለው ደረጃ ላይ እንደርሳለን። ስለሰጣችሁን አሁንም አመሰግናለሁ። በኔትወርኮቹም በኮሚቴ በማገልገል የምትሰሩት ሁሉ ምስጋና ይገባችኋል። እንግዲህ ግድቡ አጠቃላይ የሚያወጣው ወጪ ካሉት ቫሪዬሽን ጋር አንድ ላይ ሲታይ ወደ 5 ቢሊዮን ዩሮ ያህል ይፈልጋል። ከዛ ውስጥ እስካሁን ወደ 150 ቢሊዮን ብር ከፍለናል። እና ቀሪ ስራዎች አሉ። ስራ ለምሳሌ የግድብ ሙሌት ሁለተኛው ሙሌት ሞልቶ በሚፈስበት ጊዜ በዛው ፓራሌል በዛች ሰከንድ ስራ እየተሰራ ነው። ስራ አንድም ሰከንድ አንድም ደቂቃ ቆሞ አይደለም ነገሮችን እያንዳንዱ ማይልስቶን የምናከብረው። ስለዚህ የህዳሴ ግድብ ስራ በተጠናከረ ሁኔታ በአሁኑ ጊዜ እየተሰራ ነው። በጥቂት ወራት ውስጥ የኃይል ማመንጨቱን ስራ እናከናውናለን። አከናውነን ወደዛ ተግባር ወደዛ ማይልስቶን እንደርሳለን። ያንን ለሁለት ተርባይኖችን አመቱ ሙሉ ለማመንጨት የሚያስችላቸውን ከበቂ በላይ ውሃ ይዘናል እና ስራችን ይቀጥላል። ውጤት ላይም እንደርሳለን። እንበርታ። እጅግ በጣም አመሰግናለሁ። እዚህ ወደ መድረክ ጋብዛለሁ ዶክተር አረጋዊ በርሄንም ወደ መድረክ ጋብዛለሁ። ሌሎቻችሁ ደግሞ ባላችሁበት ቆም ቆም ብትሉ ደስ ይለኛል። ውሃ ባለቤት ናቸው እንዲረከቡልን፣ ኢንጂነር እና ዶክተር እንዲረከቡልን በጋራ አስረክባለሁ። ገደም ኢንጂነሪንግ ያስረክባሉ። አቶ ቾምቤሲንም ያስረክባሉ።